ኢየሱስ ጌታ ነው። እስትንፋስ ያለው ሁሉ እግዚአብሔርን ምን ይበል? እርግጠኛ ነህ አይደል? ምስጋና ስትጀምር የጠላት ጭንቅላት እግር ስር እየወደቀ ወገኖቼ፣ ምስጋና ስትጀምሩ ጠላቶቻችሁ ከእግሮቻችሁ ስር ይወድቃል። Thank you, Father. አሁን ደግሞ የእግዚአብሔር እሳት ጠላቶቻችንን ይበላል። አቤቱ እጅ ከፍ ከፍ አለች። አላዩም። ነገር ግን በሕዝብ ላይ ያለህን ቅናት አይተው ይፈራል። አማና የእግዚአብሔር እጅ ከፍ ከፍ አለ። ምን አላሉ? አላዩም። አላዩም። እግዚአብሔር ግን ለሕዝቡ እንደሚቀና አይተው ፍርሃት ወደቀባቸው። ዛሬ ነግራለሁ፣ የእግዚአብሔር ቅናት ስላንተ ትንቀሳቀሳለች። የእግዚአብሔር ቅናት ድንገታናን ሰው የእግዚአብሔር ቅናት ምንድን ነው ብሎ ይጠይቃል። ከጎን ያለው ሰው እንዲበለ እግዚአብሔር በለ ስላንተ ቅንቷል። ስሙኝ እንደዚህ ይላል ያዕቆብ ሲናገር፣ እናንተ መንዝሮች ሆይ ዓለምን መውደድ ከአባት ጋር ጸብ እንዲሆን አታውቁምን? ይላል። ኢየሱስ ጌታ ነው። መጽሐፍ በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል ያለው በከንቱ እንደተናገረ ይመስላችኋል? ነገር ግን ጸጋን አብልጦ ይሰጣል። በእኛ ዘንድ ያሳደረው መንፈስ ምን ይላል? በቅናት ይመኛል። መጽሐፍ ሲናገር በእኛ ዘንድ ያሳደረው መንፈስ በቅናት ይመኛል። አንተ በክፉ ስትያዝ እግዚአብሔር መንፈስ ይቀናል። በበሽታ ስትያዝ የእግዚአብሔር መንፈስ ይቀናል። ምክንያቱም የሱ የሆነውን ነገር ሌላ እየተጠቀመበት ነው። በእናንተ ዘንድ ያሳደረው መንፈስ በቅናት ይመኛል። እግዚአብሔር በቀና ቁጥር ለእናንተ በእያንዳንዷ ጉዳይ ላይ የእግዚአብሔር ቁጣ ይነሳል። ዛሬ እግዚአብሔር ጠላቶቻችሁን ይበቀላል። አቤቱ እጅህ ከፍ ከፍ አለች፣ አላዩምም። ነገር ግን በሕዝብ ላይ ያለህን ቅናት አይተው ይፈራሉ። እሳት ጠላቶችህን ትበላለች። እሳት ጠላቶችህን ትበላለች። ዛሬ በዓይን የማይታይ እሳት ነገር ግን የሚታዩ ችግሮችህን ይበላቸዋል። ዛሬ መለኮታዊ እሳት በላይክ ላይ ይወርዳል። የማይታዩ የሚታዩ ችግሮችህን ይበላቸዋል። ምክንያቱም እግዚአብሔር ላንተ ቀንቷል። የእግዚአብሔር ቅናት ይህንን ያደርጋል። ጠላቶች በፍርሃት የሚረዱት የእግዚአብሔር እሳት በላይክ ላይ ስለመጣ ነው። ዓይንህን ጨፍንና እሳቱን ጋብዘው
Holy Spirit. Mazemoleme kala bala madile gede gele bala pamala dile begedes. Yekziaber sat. Behzbela yallehin kenat aitaw yifaral. በህዝብላ ያለህን ቅናት አይተው ይፈራል። በህዝብላ ያለህን ቅናት አይተው ይፈራል። የእግዚአብሔር ሰዓት በጉባኤ ላይ ፈጥረዋለው ያልከው ሰዓት ጌታዬ በጉባኤው ላይ ፈጥረዋለው ያልከው ሰዓት ጌታዬ ሄያው ሰዓት Heya wasat. Shoti mili gada gala mola baladi ale chele gololos. Malabi ala tre chele kele moda gala baladi ale gede gele bos. Masha bele menkale dele gala bagala baladi ale chele gede gololos. Miradiale sipamala robina la bamale kele bede kele bos. Esat kemedere alhone esat kasew yalhone esat yesew afef mayle esat geta hoy esat Menani alo se nemele. ክብርና መጣለታለን እልልታ ጭብጨባ አድናቆት ጩኸት ሃሌሉያ ግሎሪ ወው ከዚህ በኋላ ስትጸልዩ ኤክስፔክት የምናደርገው ሰማያዊ ሰዓት ነው Heavenly fire. በሚል ርዕስ አሁን አስተምራችኋለሁ ከዛ በኋላ በእምነት እሱን ያሰብንና እሱን እየጠበቅን እንጸልያለን ተቀመጡ ሰማይ ከሚገለጥባቸው መንገዶች ዋነኛ ከሆኑት አንዱ እሳት ነው። የእግዚአብሔር መገለጥ በእሳት ውስጥ ነው ያለው። ይሄንን የእሳት መገለጥ የእግዚአብሔር መገለጥ ማለት ነው። ብዙ ጊዜ ስናወራው ስንናገረው እሳት እንደሆነ እንጂ መጽሐፍ ቅዱሳዊ ሰማያዊ እሳት ራሱ ሊትራሊ መኖሩን እርግጠኞች አይደለንም። ወገኖቼ ሰማያዊ እሳት አለ። ሰማያዊ እሳት መጽሐፍ ቅዱስ ውስጥ ከሰማይ ማኒፌስት የሚያደርግ ከሰማይ የሚገለጥ እሳት በመጽሐፍ ቅዱስ ውስጥ ተጽፏል። ሁላችንም የምናውቀው የሁላችንም ፌቨራይት የሆነ ጥቅስ የኤልያስ ነው። ምክንያቱም ኤልያስ ከመጀመሪያም ጠይቆ ስለሆነ እሳትን ያወጀው እናውቀዋለን። እና ሊትራል እሳት ተገልጦ ያውቃል ወይ ተብሎ ቢጠየቅ
ሁሉም ሰው አዎ ከሰማይ እሳት ተገልጦ ያውቃል። ከሰማይ የተገለጠው እሳት ግን አንድ ጊዜ ብቻ በኤልያስ ፉክክር ይመስለናል። ኤልያስ በሚያደርገው በእሳት የሚመለስ እሱ አምላክ ነው ያለበት ቦታ ብቻ ይመስለናል። እሳት ሰማያዊ እሳት ያለው እኔ ዛሬ የተወሰኑ ነጥቦችን ሰማይ በእሳት የተገለጠባቸውን አሳያችኋለሁ። ከዛ በኋላ በዚህ ጉባኤ ውስጥ እናምናለን በመሰብሰባችሁ ተብሎ ጉባኤ ተብሎ ተጽፏል። እሳት በመካከላችሁ ይፈጠራል። የእግዚአብሔር ቃል ለአባቶቻችን ካደረገ ለእኛም ደግሞ ያደርግልናል። የመንፈስ ወይንም ሰማያዊ እሳት ሰዎች እንደሚያስቡት የሚያቃጥል እሳት አይደለም። ሰማያዊ እሳት ፍጥረታዊ ዓለም ላይ መጥቶ የሆነ ሰው የሚያውቀውን የእሳት ድርጊት ለመስራት አይደለም የሚመጣው። ሰማያዊ እሳት የመለኮትን ዓለም የመለኮትን ፈቃድ ለማስፈጸም ነው። አንዳንዱ እሳት ወገኖቼ እርግጥ ተራሮችን ያጨሳል፣ ተራሮች ይቀልጣሉ፣ ይነዳሉ። አንዳንዱ እሳት ግን ዛፉ ላይ እየነደደ ዛፉን አይበላው። ይሄ እሳት ዛሬ በላይክ ላይ ይመጣል። ፈቃዱን የሚፈጽም እሳት መጥቶ በሽታም በልቶ ሌላኛው አካልህን አድኖ ይሄዳል። ዘፍጥረት መጽሐፍ ምዕራፍ 15 እግዚአብሔር አምላክ ለአባታችን ለአብርሃም ዋው ምን እንደሆነ ታውቃላችሁ? የዚህ እሳት መገለጥ የዚያኛውን ዓለም ሪያሊቲ ነው የሚያሳየው። ሪል ነው መንፈሳዊ ዓለም። ዘፍጥረት 15 ሁላችንም ታሪኩን እናውቃለን። ዘፍጥረት 15 ላይ ያለው አብርሃም እግዚአብሔር መጥቶ እኔ ላንተ ጋሻ ነኝ ሲለው አብርሃም ምን አለ? አይ ያለ ዘር ነው የሚሄደው፣ የቤቴ ሰራተኛ የሆነው ነው ይሄንን ያከማቸውትን ሁሉ የሚወርሰኝ። እግዚአብሔር እሱ አይወርስም ከወገቤ የሚወጣ ይወርሳል። እግዚአብሔር አብርሃምን ወደ ደጅ አወጣውና ቀና ብለ ወደ ሰማይ ተመልከታል። ወደ ሰማይ ሲያይ ኳክብት አየ። እግዚአብሔር ዘርህ እንዲህ ይሆናል አለው። አብርሃም በእግዚአብሔር አመነ፣ ጽድቅ ሆኖ ተቆጠረለት። ኢየሱስ ጌታ ነው። ቀጥሎ እግዚአብሔር እንደዚህ ያለው ዘር አለ ካልኩ እቺ ምድር ሰጣለው ስል ለዘርህና ላንተ ነው። ስለዚህ ከዚህ ከኤፍራጥስ ወንዝ ጀምሮ እስከዚያ ድረስ ላንተና ለዘርህ እሰጣቸዋለሁ። አብርሃም ይህን ጊዜ ጥያቄ ጠየቀ። እግዚአብሔር ሆይ እንድትሰጠኝ በምን አውቃለሁ? እንድወርሳት በምን አውቃለሁ? ምን እርግጠኛ ያደርገኛል? እርግጠኛ መሆን እፈልጋለሁ። እሰጣለሁ ብለህ ቃል ነግረኛል። ልጅም ትወልዳለህ ብለህ ቃል ነግረኛል። ዘሬ እንደ ሰማይ ኮከብ እንደሚሆን ቃል ነግረኛል። ነገር ግን እንደምትሰጠኝ በምን አውቃለሁ? እዚህ ጋር ነው እንግዲህ እግዚአብሔር የመስዋዕት አይነት አምጣለው። ወፉን ከወፍ አይነት፣ ከብት ከከብት አይነት አምጣለውና ወፉን ስትተው የቀረውን ለሁለት ሰንጥቀው አለ። ላንብብላችሁ ከሱ ጀምሮ ያለው መጽሐፍ ሲናገር እንደዚህ ይላል ቁጥር 10 እነዚህን ሁሉ ወሰደለት በየሁለቱም ከፈላቸው፣ የተከፈሉትንም በየወገኑ ትይዩ አደረጋቸው፣ ወፎቹን ግን አልከፈለም።
አሞራዎች በስጋው ላይ ወረዱበት። አሞራ የታረደ በድን ሲያይመጣል በተፈጥሮና መጡ። አብርሃምም አባረራቸው። ፀሐይም በገባች ጊዜ በአብርሃም ከባድ እንቅልፍ መጣበት። ምን እንዳደረገ ታውቃላችሁ? እንደዚህ የከፈላቸው በሁለት በሁለት ትዩ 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 አድርጎ አስቀመጠ። ሁሉንም ነገሮች መስዋዕት ነው። እሳት የለው አይቃጠልም። ቁጭ አድርጎ ይጠብቃል። ሲጠብቅ ወፎች ይመጣሉ። አሞራ ይመጣል፣ ስጋ ላይ ይበላ። አብርሃም ተነስቶ ያባረራል። ምንድን ነው የሚቀጥለው? የሚቀጥለው ቃል ኪዳን ነው። የሚቀጥለው መስዋዕቱን የሚቀበል መምጣት አለበት። የሚቀጥለው የእግዚአብሔር መገለጥ ነው። ነገር ግን አብርሃም እሳት ጭሮ አዎ ቃል ኪዳን ገብተናል እኔ እናንተ ማለት አይችልም። ከዚያ ወገን የሚገለጥ ያስፈልጋል። የሚገለጥ ልክ ኤልያስ በእሳት የሚመልስ አምላክ ይሁን ብሎ መስዋዕቱን አድርጎ ውሃ ደፍቶበት ቆሞ ሲጠብቅ ኤልያስ በራሱ አይምሮ አምጥቶት አይደለም። ምክንያቱም የቃል ኪዳን አምላክ እግዚአብሔር ለአባቱ ለአብርሃም በእሳት መስዋዕቱን ተቀብሎታል። The same God. ያው እግዚአብሔር ነው ወገኖች። ኤልያስ የአብርሃም የይስሐቅ ያዕቆብ የእስራኤል አምላክ ሆይ ብሎ ሲጠራ እየጠራ ያለው አብርሃም ጋር የመጣ ያ መስዋዕት የሚቀበል እሳት ስላለ ነው። ተመልከቱት ምን እንደሚል። አብርሃም ከባድ እንቅልፍ ወደቀበት። በኢየሱስም ከእንቅልፍ ትነቃላችሁ። ለመንፈስ ዓለም ሕያውነት ትነቃላችሁ። ለሰማይ መገለጥ ትነቃላችሁ። ታውቃላችሁ ቸርች መስዋዕት አዘጋጅታ ሁሉን ነገር ሴሪሞኒያ ልክ እንደዚህ ኮንፈረንስ ምናምን ተብሎ ግን በቃ ሁሉን ራሳችንን ምንሰራው ለሱ የመገለጥ እድል አንሰጠውም። ታውቃላችሁ ይሄ በመንፈስ ዓለም እንቅልፍ ነው። ፊዚካሊ እየሰራን ስፒሪቹዋሊ ተኝተናል። ለመንፈሱ ዓለም ንቁ ስላልሆነን ማለት ነው። መንፈሳዊ ዓለም ላይ በጣም ብዙ ነገሮች እየተከናወኑ ሰው ግን አያውቅም። መጽሐፍ ሲናገር ዘካርያስን ምን ይለዋል? ጎኑን መጥቶ አነቃው ይላል። ተኝቷል። በነቃው ጊዜ ሰባት የወርቅ መቅረዞች አየ። መብራት ነበራቸው። እሳት ዘይት ነበረ። ወይራዎች ነበሩ። እግዚአብሔር በዚያ ነበር። መንፈስ ቅዱስ በሙላት ነበር። እሱ ግን አውቀም ተኝቶ ነበር። ትዝ ይላችኋል ያዕቆብ ድንጋይ ተንተርሶ ተኝቶ ሰማይ ተከፍቶ ብዙ ሺህ መላእክ ይወጣሉ ይወርዳሉ ይወጣሉ ይወርዳሉ። እግዚአብሔር ከመሰላሉ ላይ ቆሟል። ከእንቅልፉ ባን ነው በእውነት እግዚአብሔር እዚህ አለ። እኔ ግን አላወቅኩም። ስፒሪቹዋል ረለም ሪል ነው። ሪል ነው ወገኖቼ። ሐዋርያት የተገለጠ እሳት በመካከላቸው ሙቭ ሲያደርግ ሲጽፉት ገምተው አይደለም፣ ያንን ስፒሪት ፋየር ስላዩት ነው። መንፈስ የሆነውን እሳት አይተውታል። ዛሬ ይሄንን እሳት ትሞላላችሁ። ዛሬ ይሄ እሳት ድንቅ ይሰራላችኋል። መስዋዕታችሁን ይቀበላል። ይሄ እሳት ዛሬ በላያችሁ ላይ ይወርዳል። መጽሐፍ ሲናገር ቁጥር 12 ላይ ከባድ እንቅልፍ መጣበት፣ እነሆም ድንጋጤና ታላቅ ጨለማ ወደቀበት። አብርሃምንም አለው ዘር ለእርሱ ባልሆነች ምድር ስደተኛ ሆኖ እንዲኖር በእርግጥ እወቅ። ባሪያዎች አድርገው 400 አመት ያስጨንቋቸዋል። ደግሞም በባርነት በሚገዟቸው ህዝብ ላይ እኔ እፈርዳለሁ። ከዚህም በኋላ በብዙ ከብት ይወጣሉ። አንተ ግን ወደ አባቶችህ በሰላም ትሄዳለህ።
በመልካም ስምግልና ተቀበራል። በአራተኛውም ትውልድ ግን ወደዚህ መለሳል። አሞራውያን ኃጢአት ገና አልተፈጸመችምና ፀሐይም በገባች ጊዜ ታላቅ ጨለማ ሆነ። የምድጃ ጢስና የእሳት ነበልባል በዚያ በተከፈለው መካከል አለፈ። አብርሃም ምድጃ እንዲይዙ አይደለም ያሳለፈው፣ ኢየሱስ ጌታ ነው። ታውቃላችሁ አብርሃም ይስሐቅን ሊሰዋ ሲሄድ እሳትና እንጨት ይዞ ሄዷል። ይስሐቅን ለመሰዋት ስለነበር መስዋዕት ላቀርብ ነው ብሎ፣ ይሄኛው ግን ቃል ኪዳን ነው። እግዚአብሔር ዛሬ በክርስቶስ ኢየሱስ የተገባልህን ቃል ኪዳን በመንፈስ እሳት ይመልስልሃል። ክርስቶስ በመስቀል ላይ የገባልህን ኪዳን በኢየሱስም በመንፈስ ቅዱስ እሳት ይመልስልሃል። እሳት በመሰዊያው በመስዋዕቱ መሃል አለፈ። ከየት መጥቶ ነው እሳቱ ያለፈው? There is a fire in the spirit realm. በመንፈስ ዓለም እሳት አለ። እግዚአብሔር ራሱን ሲገልጥ በእሳት ውስጥ ነው የሚገልጠው። እግዚአብሔር ቃል ኪዳን ሲገባ በእሳት ነው የሚገባው። እግዚአብሔር ካንተ ጋር መሆኑን ሲመሰክር፣ ያንተ አምላክ መሆኑን ሲነግርህ በእሳት ነው የሚመልስልህ። በጌታ በኢየሱስም በዚህ ትውልድ መሃል ይሄንን እሳት እንመሰክራለን። ይሄ እሳት በዚህ ትውልድ መሃል ይገለጣል። ይሄ እሳት የሕያውነቱ ምስክር በትውልድ መሃል ይገለጣል። ኢየሱስ ጌታ ነው። ዘጸአት ምዕራፍ 3 ላይ እንሂድ። ቁጥር 2 የእግዚአብሔር መልአክ በእሳት ነበልባል በእሾህ ቁጥቋጦ መካከል ታየ። እነሆም ቁጥቋጦ በእሳት ሲነድድ ቁጥቋጦም ሳይቃጠል አየ። ሙሴም ሊሄድና ቁጥቋጦ ስለምን አልተቃጠለም? ይህንን ታላቅ ራእይ ልይ አለ። እግዚአብሔርም እርሱ ይመለከት ዘንድ እንደመጣ ባየ ጊዜ እግዚአብሔር ከቁጥቋጦ ውስጥ እሱን ጠርቶ ሙሴ ሙሴ ሆይ አለ። እስኪ በእሳቱ ውስጥ ፐርሰን አለ በለ። አሜን። መጽሐፍ ሲናገር ምን ይላል መሰላችሁ? ልክ እንደዚህ ቁጥቋጦ አለ፣ ቁጥቋጦ ይነዳል። ሙሴ ከሩቅ ሆኖ ያየዋል። መብረቅ መጥቶት ነው እየነደደ ያለው። ሙሴ ትቶ ወደ ቤቱ ሄደ። በሚቀጥለውን ቀን ሲመጣ ቅጠሉ አረንጓዴ ነው። ምክንያቱም ሙሴ ለምን አልተቃጠለም ነው የሚለው። ስለዚህ እየነደደ ነው ግን አይቃጠልም። ነበልባል አለው፣ አየው፣ አሁንም አየ። ለምንድን ይሄ ነገር አይነድም እንዴ አይጠፋም ብሎ ሄደ። ሶስተኛ ቀን ሲመጣ ሲያየው አሁንም አለ። ሙሴ ግራ ገባው ማለት ነው። እዚህ ላይ 3 ቀን 4 ቀን አይልም፣ ብዙ ቀንም ሊሆን ይችላል። ለምንድን ነው ይሄ ነገር ማይቃጠለው? ሊሄድና ይሄን ራእይ ልይ አለ። ወገኖቼ ስፒሪቹዋል ዓለም ላይ እሳት አለ፣ ሪል እሳት አለ። ሪል እናንተ ጋር ብቻ አይደለም እሳት ያለው፣ መንፈሳዊ እሳት አለ። የእግዚአብሔር መገለጥ የሆነ እሳት አለ። ቁጥቋጦ ይነዳል ግን አይቃጠልም። የሰው አፍ እፍ አይለውም። በሰው ሲስተም አይሰራም። የሰውን ዓለም ላይ የሚሆን እሳት አይነት አይደለም። ሰማያዊ እሳት አለ። ሰማያዊ እሳት የእግዚአብሔር የመገለጥ ምልክት ነው። ወገኖቼ እንደሱ ባይሆን ኖሮ ኤልያስ የእግዚአብሔር ባልሆነ ባህሪ አይወራረድም። ከጎን ላለው ሰው የእግዚአብሔር ባልሆነ ባህሪ ይበለ። ብትወራረድ ትሸነፋለህ። የእግዚአብሔር ባልሆነ ባህሪ እግዚአብሔር በማይገለጥበት መንገድ፣ እግዚአብሔር በማይገለጥበት ስርዓት ብትወዳደር ትሸነፋለህ።
Why? እግዚአብሔር በዚያ መንገድ የለም። ኤልያስ በጣም ብዙ ጊዜ በመደጋገም እግዚአብሔር በሊትራል ዓለም ላይ የሚመጣበት መንገድ አይቷል። እግዚአብሔር አብርሃም ጋር በእሳት ተገልጧል። አዎ እግዚአብሔር ሙሴ ጋር በእሳት ተገልጧል። እግዚአብሔር ሲና ተራራ በእሳት ተገልጧል። ስለዚህ እግዚአብሔር በእሳት ይመልሳል። ባህሪው ነው። ኢየሱስ ጌታ ነው። እግዚአብሔር በእሳት ምን ይላል? ይመለሳል። ይመለሳል። ኤልያስም በጣም እናደንቀዋለን። ምስጢሩ ግን የእግዚአብሔር ቃል ውስጥ አለ። የእግዚአብሔር ቃል ውስጥ እግዚአብሔር በእሳት እንደሚመልስ ተቀምጧል። መንፈሳዊ እሳት አለ። መንፈሳዊ እሳት ይገለጣል። በእናንተ መካከል ዛሬ ይገለጣል። ዛሬ ይገለጣል። ዘጸአት 20 ላይ ሄዱ። ይሄ ቦታ ሊትራል የእግዚአብሔር መገለጥ ቦታ ነው። እግዚአብሔር ወደዚህ ፕላኔት መጥቶ ያውቃል። ወደዚህ ፕላኔት ተገልጦ ያውቃል። እግዚአብሔር በመቶ ሺዎች ወይንም በሚሊዮኖች የሚቆጠር ህዝብ በተሰበሰበበት እግዚአብሔር ሕያው መሆኑን ተገልጦ ያውቃል። ተገልጦ የእስራኤል ልጆች እንዲህ ተብሎ ተነገራቸው፣ ከሶስት ቀን በኋላ እግዚአብሔር ይመጣልና ተዘጋጁ ተባለ። እግዚአብሔር በሰፈር ያልፋል። እግዚአብሔር ወደዚህ ተራራ ይመጣል። መለከቱን በሰማ ጊዜ ተዘጋጅ። አይታችኋል፣ በጣም ብዙ ሳይንስ ፊክሽን ፊልሞች የሚያሰሙት የመለከት ድምጽና ጁሾቹ የሚያሰሙት አንድ አይነት ነው። ሳይንስ ፊክሽን የሚጽፉ ሰዎች ምን ነበር ያሉት? እግዚአብሔር ሊትራሊ ወደ ምድር በመንኮራኩር ነው የመጣው። ስለዚህ ተራራው ላይ ወርዶ ነበር። ኤሊያንስ የሚባሉ ልዩ ፍጥረት የሚባሉ እንደሚመጡት አይነት ብዙ ጊዜ ፊልሞች ላይ ሲሰሩ እንደሱ አይነት እንትኖች ሲመጡ በመንኮራኩራቸው ኡም ይላል አይደል? ፊልሞቻቸው ላይ ይሄንን ድምጽ ነው የሚያሰሙ። ከዛ የመንኮራኩሩ ድምጽ ነበር ይላል። ግን እግዚአብሔር በመንኮራኩር አይደለም የሚመጣው፣ በመለከት ነው የሚመጣው። በነፋስ ክንፍ ነው የሚሄደው። በመንኮራኩር አይደለም የሚሄደው፣ በነፋስ ክንፍ ነው። በነፋስ ክንፍ ማለት እንዲህ ያየው ሰፈፈፈ። ሃሌሉያ። ነገር ግን መገለጡ እሳት ነው። የሕያውነቱ መገለጥ ምንድን ነው? እሳት ነው። መጽሐፍ ቅዱሳችን እንደዚህ ብሎ ይናገራል። ሙሴ የመለከቱን ድምጽ በሰማችሁ ጊዜ ተሰብሰቡ ይላል። ቁጥር 16 ምዕራፍ 19 እንዲህም ሆነ በሶስተኛው ቀን በማለዳ ጊዜ ነጎድጓድ፣ መብረቅ፣ ከባድ ደመና፣ እጅግም የበረታ የመለከት የቀንደ መለከት ድምጽ በተራራ ላይ ሆነ። በሰፈርም የነበሩት ሕዝብ ሁሉ ተንቀጠቀጡ። ሙሴም ሕዝቡን ከእግዚአብሔር ጋር ለመገናኘት ከሰፈር አወጣቸው። ደስ አይላል? ሰው እየተራመደ የት ነው የምትሄደው? ከእግዚአብሔር ጋር ልንገናኛለን። ዛሬ ታገኘዋለህ። ዛሬ በመገለጡ ታገኘዋለህ። ወገኖች፣ እዚህ መሃል እግዚአብሔር በእሳት አምድ አለ። እሱ በትንቢት ቃል እኮ ነው ያለው። ነቢዩ ኢሳያስ ብሏል፣ በጉባኤያቸው መሃል ይላል። በጉባኤያቸው እኮ ነው የሚለው። የእስራኤል ልጆች የሚነድ እሳት ነው ያዩት። ከግብፅ ምድር ወጥተው ማለት ነው። ከግብፅ ምድር ወጥተው ያለፍኩትን ታሪክ ልመለስበት። ከዚህ ከሲና በፊት ማለት ነው። ከግብፅ ምድር ወጥተው ምዕራፍ 13 ላይ ደመና መጣና
ቀን ነበር የወጡት ግጥም ማለ ልክ እንደንትን ሸፈናቸው ፀሐይ የለችም ከደመናው በታች ሆኑ ዋው ሲሉ አምድ ማለት እንደዚህ የቆመ ነው ልክ እንደዚህ ስፒከር ማለት ወይንም እንደ አውሎ ንፋስ የሚሽከረከር እንደዚህ የቆመ አምድ ከፊታቸው ብልጭ ብሎ መጣ እሳት እኛ በደመና አምድ ብለን ቀጥሎ ራሱ ደመናው ይመስለናል የእሳት አምድ ማለት አይደለም እሳት የእሳት ነበልባል ከፊታቸው መጥቶ ቆመ ማለት እሳቱ እንደሆነ ታውቃላችሁ ከፊታቸው ሄደ መጽሐፍ ቅዱስ እኮ በጣም ደስ ይላል መዝሙረ ዳዊት ታውቃላችሁ በጣም ብዙ ቃሎቹ የሙሴ አምስቱ መጽሐፍ እንደሆኑ መዝሙረ ዳዊት ላይ የተጻፉ ቃሎች እኛ የሚመስለን መዝሙረኛ ይዘምራቸው ናቸው ኖ ታሪክ ከዛ ይወስድና ነው የሚዘምረው ለምሳሌ በመድረ በዳ ላይ እግዚአብሔር ምን ነበር ሲባል ዳዊት ሲተረጉመው ምን ይሏል እነሆ ህዝቡን በመድረ በዳ የመራቸው እረኛቸው ወዴት ነው ይላል ኢየሱስ ጌታ ነው ኢሳይያስ ምዕራፍ 63 ላይ በመድረ በዳ የመራቸው እረኛ ነው ይላል እረኛ ነው እግዚአብሔር ዳዊት አመጣውና እግዚአብሔር እረኛዬ ነው እስኪ ቃል ደጋ 40 አመት አንተ እዛ መሃል ብትኖር መዝሙር 23ን ብታነበው ምን ነበር የሚሆን አንድ ቀን እንኳን ፀሐይ አቃጥሎ ካውቅ አንድ ቀን እንኳን የፈለከውን አታታውቅ ኢየሱስ ጌታ ነው የሚያሳጣኝ ምንም የለም እንደው ተሳስተ እንኳን ስጋ ማረኝ ስትል ወፋም ተተውድጭ ማጋዳጋዳጋዳጋዳ አረ ሄያው ነው ራሱን ያለ ምስክር ስለማይታው እንደገና ይደግማል እንደሱ ነው የሚያረጋው እግዚአብሔር ሲና ላይ ያደረገውን እንደገና ዚህ ደግመዋል እንደገና እግዚአብሔር ረኝነቱን ለዳዊት ይደግማል እንደገና እግዚአብሔር ረኝነቱን ለኢሳይያስ ይደግመዋል እንደገና ቃሉን አይደለም እንደኛ የሚሰብኩት ያንን ቪዥን እንደገና ያመጣላቸዋል በሌላ መልኩ ተነተኑታል በሌላ መልኩ ያብራሩታል ወገኖቼ የእሳት አምድ ከፊታቸው ይሄዳል ከፊታቸው የእሳት አምድ እንዲህ የተጠቀለለ ያለ እሳቱ ነው ከፊት የሚሄደው ስለዚህ ዳዊት ሲዘምር ምን ይላል እሳት በፊት ይሄዳል በኋላ እሳት ይቀጥራል እግዚአብሔር እንደ እሳት በፊት ይሄዳል በጌታ በኢየሱስ ስም አይነ ዛሬ ከፈታል ይሄንን እሳት ታያለ ይሄንን እሳት ታያለ there is a spirit roller There is a fire be manifest spirit realm alle ብቻ ሳይሆን በእሳት ይከለጣል እግዚአብሔር መንፈስ ነው ብሎ ቀጥሎ ምንድነው የሚለው እሳት ነው የሚለው በፊታቸው ዘላለም በመናወክ በፊታቸው እንደሚሄድ እሳቱ ዘጸአት 14 ላይ ነው ያወቁት ዘጸአት 14 ላይ ምን ይላል ከፊታቸው ይሄድ የነበረው እሳት ግብጻውያን በሰረገላ ሲመጡ ወደ ኋላ ሄደ ይላል በግብጻውያንና በእስራኤላውያን መሃል ገባ ይላል ኢየሱስ ጌታ ነው እውነት አይደለም እንዴ ቃሉ ግብጻውያን የሚያዩት እሳት ነገር ግን የሰው ያልሆነ እሳት ከሰው ያልሆነ እሳት በቤንዝል የማይነድ እሳት በጋዝ የማይነድ እሳት ከመንፈስ ዓለም የሚገለጥ እሳት እሳት በትውልዱ ላይ ይወድቃል እሳት በትውልዱ ላይ ይወድቃል እሳት መጽሐፍ ሲናገር ቁጥር 18 ላይ ዘጸአት 19 እግዚአብሔር በእሳት ስለወረደ
የሚያሰሙት አውቃላችሁ? ኃይለኛ መለከት፣ ኃይለኛ ደመና፣ ሚገርም ደመና፣ የማያቋርጥ የመለከት ድምጽ። የእስራኤል ልጆች ሲሰሙ ፈሩ የሚሰማው ነገር። ነገር ግን እግዚአብሔር በምን እንደመጣ ገና አልታወቀም። እነሱ ከላይ ነው የሰሙት። ምንድን ነው የሰሙት? መጽሐፍ ሲናገር እንደዚህ ይላል፣ እንዲህም ሆነ በሶስተኛው ቀን እነሆ ነጎድጓድ የሆነ ድምጽ ያስተጋባል፣ ከዛ በኋላ መብረቅ ብልጭ ይላል፣ ከባድ ደመና። አሁን አንዳንድ ጊዜ ኃይለኛ ክረምት ሲሆን ታውቃላችሁ ምን ይላል? ጥቁር ደመና ይመጣል። በደመና ውስጥ ምን ትሰማለ? መብረቅ ሳታይ ምን ትሰማለ? ድምፅ ትሰማለ፣ ነጎድጓድ ትሰማለ። የሆነ የሚገለባበት ነገር አለ፣ ውስጡ የሚተራመስ ነገር አለ። ኢየሱስ ጌታ ነው። ነገር ግን ገና ነው። ይኸውልህ ከዛ ነጎድጓድ ውስጥ ድንገት ብልጭ የሚል መብረቅ ታያለ። በመጨረሻ ቀን በመብረቅ እንጸልያለን። ማጋዳጊ ላካስ መብረቅ በመብረቅ አገሩንና ኢየሱስ ጌታ ነው። ይህንን ፍልፍል የሆነ ዲመን ሁሉ በመብረቅ ይመታል። ኢየሱስ ጌታ ነው። በቸርች ውስጥ እንዲ የሚተራመስ የአጋንንት መልእክተኛ ስጋ የለበሰ ብዙ ሰው አለ። የእግዚአብሔር ፍርድ ያስወገዳቸዋል። የዓለም ጥበብ ቸርች ውስጥ ተንቀልቅሏል። ልጆችሽም በግሪክ ጠቢባን ላይ ምን እላለሁ? አስነስ። እግዚአብሔር በመብረቅ ሲገለጥ የዓለም ሲስተም ከቸርች ይቆረጣል። ዋ ተመልከቱት። መብረቅ ነጎድጓድ አለና እጅግ የበረታ የቀንደ መለከት ድምፅ በተራራው ላይ ሆነ ይላል። ቀጥሎ ግን ቁጥር 18 ላይ እግዚአብሔር በእሳት ስለወረደ በእሳት ለካ እግዚአብሔር የወረደው በመብረቅ በነጎድጓድ ምናምን አይደለም፣ በእሳት ስለወረደ። የእስራኤል ልጆች ዘዳግም መጽሐፍ ምዕራፍ 4 ላይ ምን ብለው ነው የጠየቁት? ሙሴ ሲናገር ይቺን እሳት አኒ አይደለም ያሉት? ምንድን ነው ያስፈራቸው? እሳት። እግዚአብሔር የተገለጠው በምንድን ነው? በእሳት። ጎበዝ ከጎን ላለው ሰው መንፈሳዊ እሳት አለ በለ፣ ሰማያዊ እሳት አለ በለ፣ ይገለጣል በለ። ሰማያዊ እሳት ነው የተሰጠህ በለ። የሌለ ነገር አይደለም የተወራልህ በለ። መንፈስ የሆነው የእግዚአብሔር መገለጥ እሳት ነው በለ። ሄቨንሊ ፋየር ወገኖቼ፣ ሰማያዊ እሳት አለ አለ። መጽሐፍ ሲናገር እግዚአብሔር በእሳት ስለወረደ በሲና ተራራ ሁለት ጢስ ነበር፣ በእነርሱም እንደ እቶን ጢስ ያለ ጢስ ይወጣ ነበር፣ ተራራውም እጅግ ይናወጥ ነበር። ሃሌሉያ። ቀንደ መለከቱ ድምፁም ይናወጥ ነበር። ቀንደ መለከቱም ድምፅ እጅግ በበረታና በጸና ጊዜ ሙሴ ተናገረ፣ እግዚአብሔርም በድምፅ መለሰለት። የሚታይ ነገር እኮ የለም። አይታችኋል? ድቅ የሆነ ወፍራም ደመና ነው፣ ውስጡ ኃይለኛ ነጎድጓድ ነው። ቀጥሎ ተራራውን ላይ የወረደው ማለት ነው ከውጭ ሲያዩት፣ ቀጥሎ ሲያዩ መብረቅ ነው፣ ቀጥሎ እሳት ነው። የሚገርመው ይህንን ሁሉ ስታሰብ ከውስጥ ፐርሰናል። እስኪ አንድ ሰው ከውስጥ ፐርሰናል ላይ ይበለ። ምን አለ? ፐርሰናል። ቁጥቋጦ ነዶ እሳት ብም ብሎ አይጠፋም። ቁጥቋጦ ምንድን ነው? እሳት እሳት ነው ብሎ ብቅ ሲል ሙሴ ኢየሱስ ጌታ ነ እስቲ ከውስጥ ፐርሰን አለ በል። አንዳንድ ሰዎች ታውቃላችሁ እየጸለዩ እያለ እሳት ያያሉ፣ እና እሳት አይተው አይቆምም።
የሆነ ሲቃጠል አይደለም የሆነ ሆቴል ሲቃጠል አየሁ አይደለም ያዩት እያዩ እያለ ድምፅ ይመጣላቸው። እሳቱ ድምፅ አለው። እሳቱ ግሎሪ አለው። ኢየሱስ ጌታ ነው። እሳቱ ምን አለው? ክብር አለው። እሳቱ ዊዝደም አለው። ዋው! እሳቱ የሆነ ነገርን ይበላል፣ የሆነ ነገርን ያጠራል፣ የሆነ ነገርን ያከብራል፣ የሆነ ነገርን ይፈውሳል። እሳቱ ማለት ነው አንድን ሰው ከተራ ሰውነት ያወጣዋል። ምን እንዳየው ታውቃላችሁ? የዛሬ 23 ዓመት አካባቢ የዛሬ 23 ዓመት ከዘፍጥረት እስከ ራእይ መጽሐፍ ድረስ ማድቤት ውስጥ እየጸለይን ድንገት አየሁኝ ማለት ነው። ድሮ ተጽፏል ማድቤት እያለን ባይዘው ትንቢቶች ይጻፉ ነበር። ምን እንዳየው ልንገራችሁ። ከዘፍጥረት ጀምሮ ሰው ሲወድቅ አየሁ በራእይ ማለት ነው። የወደቀው ሰው ደግሞ እንደ ጎጆ ቤት ሆኖ ከዛ በኋላ ተቃጠለ። እሳት ወደቀበት እና ተቃጠለ። አመዱን እየሰበሰቡ ድንገት መንኮራኩር መጣችና አንድ ዘር ከመንኮራኩር ላይ ወደቀች። ከዛ ያቺ ዘር አደገች፣ ወደ ዛፍነት ተቀየረች ማለት ነው። እና ያ መንደር አመድ ሆኖ ሲሰበሰብ ያየሁት የሰው ህይወት ሰው ሆኖ አየሁት። ጆሮ ላይ ዘር ገባ። ይህ እምነት በመስማት የሆነበት ዘመን ነው አለ። ከዛ በኋላ የሚገርማችሁ ምን ሆነ መሰላችሁ? በጣም ነው ደስ የሚለው። ሰውየው ቆሞ ሳየው ራቁቱን ነው፣ ምንም የለውም የለበሰው። ከዛ ዘንዶ ሙሉ በቃ ይሄ ግብዳ ዘንዶ የለም፣ እንዲህ እባብ የሚሄደው አይደለም ዘንዶ፣ እግር ያለው ዘንዶ እንዲህ ፊቱ ላይ ቆሞ ይታገላሉ ማለት ነው። ሰውየውና ዘንዶ ሲታገሉ ከሰማይ እሳት ወደቀ። የወደቀው እሳት በዘንዶውና በዚህ ራቁቱም ባለው ሰውዬ ዙሪያ ነው የወደቀው። ዘንዶውንም እሱንም ሁለቱንም እሳቱ ያቃጥላቸው ጀመር፣ ወደ ላይ ማለት ነው። እየነደደ ይበላቸዋል። ዘንዶው ወደ አጽምነት እየተቀየረ ሄደ። ሰውየው ደግሞ እሳቱ ባቃጠለው ቁጥር ጫማ አረገለት፣ ልብስ አረገለት፣ መሳሪያ አረገለት፣ እያለበሰው እሳቱ እያለበሰው መጣና መጨረሻ ላይ ዘንዶ አጽም ሲሆን ይሄኛው ሰይፉን እንደዚህ ይዞ ቆመ ማለት ነው። ከዛ ምን አለ? አይ ጋት ዘ ፓወር አለ። አሁን ኃይል በጄ ነው አለ። ኢየሱስ ጌታ ነው። ከዛ በኋላ ድንገት አሞራ መጣችና ሰይፉን ነጥቃው ሄደች። ሰይፉን ነጥቃው በረረች። በጨለማ ውስጥ አሞራዋ ትበራለች። እኔ ምከተላታለሁ። ትበራለች። ጌታ እንደዚህ አለኝ፣ ወደ ፍጻሜ ከመድረሷ በፊት ፊቷ ሂድና ቁም አለኝ። ታውቃላችሁ፣ ባየር ላይ በረረ፣ ባየር ላይ ማለት ነው። ከአሞራዋ ሰይፉን በአፏ ከያዘችው አሞራ ፊት ቆምኩኝ። ቆይ ምስክር ልጥራላችሁ። ይሄን ራእይ ስንት ጊዜ ሰምተዋል? ሳውራ ሲራይናል በተደጋጋሚ። እርግጠኛ ነኝ አንተ ቤት ብትፈልገው ደብተሩ አለ። እኔ ያው መጻፍ አልችልም፣ እሱ ነው የሚጽፍልኝ። ወገኖቼ እየበረረች ስትሄድ ባየር ላይ ሄጄ ቆምኩኝ ማለት ነው። ስቆም ሰይፉን ወደ መሬት ጣለችው። ስትጥለው ወረድንና እኔም እሷም ልክ እንደ ዘንዶውና እንደ ሰውየው ቆምን። ዘሴም እሳት ዘንዶ ወድቆበት የነበረው እሳት ያው እሳት ከሰማይ እንደገና መሃላችን ወደቀ። አሁን ግን ክብ አይደለም የወደቀው፣ በእኔና በአሞራዋ መሃል እንዲህ ከፍሎ ደግሞ በሁለታችንም ዙሪያ ሆኖ እሳቱ መንደድ ጀመረ። ሲነድ ከመንኮራኩር ውስጥ መንኮራኩር ምላችሁ የሆነ የሰማይ እንትን ነው። ከሰማይ አንድ ቀስት መጣና አሞራዋን ከመሬት ጋር አጣበቃት። ከዛ እንዲህ የሚል ድምፅ ሰማሁ፣ ምድርን ወደዋልና ከምድር ጋር አጣበቅኳቸው፣ ተሻገርና ከእሳቱ አስወጣት አለኝ። ከዛ እኔ ግማሽ የነበረውን እሳት ተሻግሬ በግሬ መትቼ አሞራዋን ሳስወጣት ሙሉ ክብ እሳት በዙሪያ የሆነ ያንን ሰይፍ አንስቼ አይ ጋት ዘ ፓወር አልኩ። እንደገና ልክ
እንደ መጀመሪያው ሰው ይሄ ማለት ነው። ኢየሱስ ጌታ ነው ወገኖቼ። መቼ መስላል ጊዜው? ይኸውልህ ምድርን የሚወዱትን ሁሉ ከእግዚአብሔር ቤት እናስወጣቸዋለን። መጽሐፍ ነው የሚለው፣ ራዩ ላይ ነው ያለው። ጌታ ይመስገን። ራዩ ላይ ያየሁትን ነው። ያቺ አሞራ ይዛት ሄደ የነበረው ምን እንደሆነ ታውቃለህ? የእግዚአብሔርን የስልጣን ቃል በሃይማኖት በጨለማ ውስጥ በጨለማ ዘመን ውስጥ ነበር እየበረረች የነበረች። ይሄ የምትሄድበት ማንነት የጨለማ ዘመን ነው። ነገር ግን ወደ ፍጻሜዋ ከመድረሷ በፊት የእግዚአብሔር ቃል ወደ እግዚአብሔር ቤት ይመለሳል፣ ከሃይማኖት እጅ ይወጣል። ነገር ግን አንድ ነገር ልንገራችሁ፣ እሳቱ ሲወድቅ ግን እኛም እነሱም ጋር ነው የሚወድቀው። እርግጥ ከፍሎን ይወድቃል፣ በመጨረሻ ግን ይወጣሉ። እንዲህ ድብልቅልቅ ያለ የቤተ ክርስቲያን ስርዓት በምድር ላይ አይሆንም። አሜን በለኝ እስኪ። እሳት አለ፣ እሳት አለ፣ ሕያው እሳት አለ፣ እሳት አለ። ኤክስፔክት ማድረግ አለባችሁ። እግዚአብሔር ሕያው እሳት አለው፣ ሰማያዊ እሳት አለው። ኦኬ፣ የዳዊትም በቃሌ ልበለላችሁ። መጽሐፍ ቅዱሳችን እንዲህ ይላል፣ ዳዊት ለእግዚአብሔር ለመሰዋት ሄደ ይላል። መጽሐፈ ሳሙኤል ላይ ነው። ሄደ ዳዊት ለእግዚአብሔር ለመሰዋት፣ መስዋዕቱን ሰዋና ዳዊት እሳት አላነደደ፣ ልክ እንደ ኤልያስ ማለት። ከዛ እግዚአብሔርን ቆሞ ዳዊት ሲያመሰግን እሳት ከሰማይ ወረደች፣ መስዋዕቱን በላችው ይላል። ዜና ካልዕ ምዕራፍ 7 እንሄድ። አንደኛ ዜና 21 26 እንዲል፣ ዳዊትም በዚያ ለእግዚአብሔር መሠዊያ ሠራ፣ የሚቃጠለውን መስዋዕትም የደም መስዋዕት አቀረበ። እግዚአብሔርን ጠራ፣ ከሰማይም ለሚቃጠለው መስዋዕት የሚሆን መሠዊያ ላይ በእሳት መለሰለት። ዳዊት ምን ሰራ? መሠዊያ ሰራ። ተመልከቱት ወገኖቼ መጽሐፍ ምን እንደሚል። ዳዊት መሠዊያ ሰራ፣ መስዋዕት አደረገ፣ እግዚአብሔርን በእሳት ምን አለለት? መለሰለት። ዛሬ መሠዊያ ትሰራላችሁ፣ ራሳችሁን ትሰጣላችሁ፣ እግዚአብሔር በእሳት በላይክ ይመልሳል። እግዚአብሔር በእሳት በላይክ ይመልሳል። እግዚአብሔር በእሳት የተቀደሰ ስፍራ ነው። ከዛ እኮ ሰለሞን መጥቶ ቦታው ላይ የሚሰራው ማን ነው? ሰለሞን። ያ ቦታ በዳዊት ብር ተገዝቶ እስከ ዛሬ የኢየሩሳሌም መቅደስ የተሰራበት ቦታ እሱ ነው። ኢየሱስ ጌታ ነው። እንሂድና ሁለተኛ ዜና ላይ እንመልከት። ምዕራፍ 7 ቁጥር 1 ሰለሞንም ጸሎቱን በፈጸመ ጊዜ እሳት ከሰማይ ወርዶ የሚቃጠለውን መስዋዕት ሌላውንም መስዋዕት በላ፣ የእግዚአብሔርም ክብር ቤቱን ሞላ። የእግዚአብሔር ክብር የእግዚአብሔርን ቤት ሞልቶ ነበርና ካህናቱ ወደ እግዚአብሔር ቤት መግባት አልቻሉም። አሜን አሜን። የእስራኤል ልጆች ሁሉ እሳቱ ሲወርድ የእግዚአብሔርም ክብር በቤቱ ላይ ሲሆን ያዩ ነበረ። አሜን። በወለሉም ላይ በግንባራቸው ወደ ምድር ተደፍተው ሰገዱ። እርሱም መልካም ነውና ምሕረቱም ለዘላለም ነውና ብለው እግዚአብሔርን አመሰገኑ። እስኪ ሃሌሉያ በሉ። እሳት ሕያው ነው በሉ። በዚህ አለ በሉ። ይገለጣል በሉ። ሰማያዊ እሳት አለ በሉ። ይሰራል በሉ። ሰማያዊ እሳት አለ ወገኖች፣ እሳት አለ። መጽሐፍ ሲናገር
ሰለሞን ጸሎቱን ሲጨርስ እሳት ወረደ። ማን ነው እየጠበቀ ያለ? አካል ብቻ እዚ የሆነ ነገር ያያየክ ምናምን ሰማያዊ እሳት አለ። ኬት ይመጣል እንዳትለኝ። አዙዛ ስትሬት ላይ ማለት ነው። አዙዛ ስትሬት በ1906 ማለት ነው። አሁን በ1906 አዙዛ ስትሬት ሪቫይቫል ሲነሳ ያቺ የጥቁሮቹ ቤት አዳራሽ የሆነችው ላይ እሳት ነደደ ማለት ነው። እሳት አደጋ። እሳት አደጋ የሚባሉት ያሉ መጡ ሲያዩት ይነዳል ቤቱ አይቀጠል። በዚህ ዘመን እኮ ነው ማለት እሳት አለ። ሰማያዊ እሳት አለ።